ቴዎድሮስ ግርማ ባላለው የቴዲሾ መልቲሚዲያ ዋና ስራ አስኪያጅ እንደዚሁም እንግዲህ ያው በድርጅቴ ውስጥ ቮይስ ኦቨር አርቲስት ስክሪፕት ራይተር እና ዳይሬክተር ሆኜ ያገለግልኩ ገኛለሁ እንደኔ አምስት ኢንተርናሽናል ፕሮዳክሽኖች ላይ በዳይሬክቲንግ ተሳትፌያለሁ ያው ወደ ሀገር ውስጥ سنመለስ ወደ 280 የሚሆኑ ፕሮዳክሽኖች ላይ እንግዲህ ተሳትፈናል አሁን እየተሰራበት ባለው ሳይንስ ማስተዋቂያዎችን ፕሮዲዩስ እያደረግን የድርጅቶችን ብራንድ በተሻለ ሁኔታ እያስተዋወቅን ነው የምንገኘው የኢትዮጵያ ማስተዋቂያ ኢንዱስትሪ የተሻለ ለውጥ ውስጥ ነው የሚገኘው ማለት እንችላለን አሁን ያሉ ማስተዋቂያዎች ያው በቴክኖሎጂ በፕሮዳክሽን እቃዎች በክሬቲቪቲ በዳይሬክቲንግ የተሻሉ ሆነው እየቀረቡ ነው ማለት ይቻላል ኢትዮጵያ ውስጥ አሁን በስፋት የፕሮዳክሽን እቃዎች ገብተዋል ማለት ይከብዳል ነገር ግን በዚሁ አጋጣሚ መንግስትን ማመስገን እንፈልጋለን ካሜራ ከታክስ ፍሪ ሆኗል እንግዲህ ከዚህ በኋላ ቴክኖሎጂው ላይ በደንብ ከዓለም እኩል የመራመድ አቅማችንን እናጠናክራለን ብለን እናምናለን ከአሌክሳ ጀምሮ ሬድ ኮሞዶ እንደምታየው እንደዚሁም ደግሞ ብላክ ማጂክ ካሜራዎችን እየተጠቀምን እንሰራለን እነዚህ ካሜራዎች መግባታቸው ለኛ ፕሮዳክሽን ካምፓኒ ብቻ አይደለም ጥቅሙ ለኢንዱስትሪው ጭምር ነው ለመንግስትም ትልቅ ፕሮጀክቶች ጭምር ነው ለምሳሌ አፍሪካውያንን ማስተዋቂያ አይተህ ከሆነ ሎኬሽን ከኛ የተሻለ ሆኖ አይደለም አካባቢያቸው የሚኖሩበት ስፍራ ወይም አኗኗራቸው ከኛ የተሻለ ሆኖ አይደለም ግን የካሜራው ዳይናሚክ ጥሩ አድርጎ ስለሚያነሳ የኛን የማስተዋቂያ ኢንዱስትሪ እንግዲህ ያው በቀዳሚነት እየመሩት ነው እነሱ የሚገኙትና የሀገራችንን ኢሜጅ ከዓለም እኩል ለማራመድ ጥረት እናደርጋለን በርካታ ማስተዋቂያዎች ላይ በድምጽ ተሳትፌያለሁ በዳይሬክቲንግ በስክሪፕት ተሳትፌያለሁ አሁን ደግሞ ሌሎችንም አቀፌ ነው እየሰራው ያለው ከ350 ሺህ እስከ 5 ሚሊዮን ለአንድ ሞዴል የተከፈለበት አጋጣሚ አለ እነዚህን ሁሉ እንግዲህ የሥራ ድሎች የሚፈጠር ኢንዱስትሪ ነው ማለት ነው የወደፊት እቅድ ያው ብዙ ነው ማስተዋቂያ ኢንዱስትሪ ውስጥ ብንሆንም መልቲሚዲያ ፕሮዳክሽን እንደመሆኑ መጠን የሀገራችንን ትልቁን ታሪክ የኛም ብራንድ አድዋ ፊልምን ለምሳሌ ፊልም አድርጎ ማሳየት በጣም ትልቁ አላማችን ነው ከዛ ውጪ በማስተዋቂያ ኢንዱስትሪው ደግሞ ከተመለስን በቴክኖሎጂ ከሌሎች ዓለማት እኩል የሚራመድ ፕሮዳክሽን ካምፓኒ ሆኖ ሌሎች ዓለማትም እኛን ሊከተሉ በሚችሉ መንገድ ድርጅቶችን ማስተዋወቅ እንፈልጋለን